ሰላም እንዴት ናችሁ? ከዚህ በፊት ስለ እንትን ሰርቼ ነበር። በከስተም ኔም ተጠቅማችሁ ወይም ደግሞ በኦነር አካውንታችሁ ስም እና እንዲሁም ደግሞ አይከን ተጠቅማችሁ በሁለት መልኩ ቻናል እንዴት ነው የምትፈጥሩ? ማለትም ብራንድ አካውንት እንዲሁም ደግሞ እንትን በኦነር አካውንቱ ቻናል መፍጠር ትችላላችሁ በሁለት መልኩ። አሁን ደግሞ ማሳያችሁ ዩቲዩብ ከሚሰጣችሁ ከስተም ዩአርኤል ይልቅ የራሳችሁን ከስተም ዩአርኤል ማለትም በራሳችሁ በአካውንታችሁ ስም ጋር የተያዘ አሁን ለምሳሌ የኔ ስም የአካውንቴ ስም የዩቲዩብ አካውንቴ ስም ዳግማዊ አባተ ነው የሚል። ስለዚህ ዳግማዊ አባተ የሚል ዩአርኤል ቢኖር ይሻላል፣ የማይገባ በጣም ረጅም ከሚሆን ይልቅ ማለት ነው። አሁን ከመቀየሬ በፊት ላሳያችሁ የማይገባ ስል ምን ለማለት ፈልጌ እንደሆነ ማለት ነው። እዚህ ጋ ዮር ቻናል ብዬ ወደ ቻናሌ ልሂድ። እዚህ ጋር እንደምታዩት ይሄ የእኔ ቻናል ነው። ነገር ግን እዚህ ጋር የተጻፉት በጣም የማይገቡ ነገሮች ናቸው፣ በጣም ማለት ነው። ነገር ግን ይሄንን በሙሉ አጥፍቼ ወደ ምን መቀየር እችላለሁ? ወደ ዳግማዊ አባተ የሚል መቀየር እችላለሁ። እንደዛ ለማድረግ ግን የሚያስፈልጉኝ ነገሮች አሉ። ማለትም ወደዛ ለመቀየር ምን የሚያስፈልገኛል? መጀመሪያ ከመቶ ሰብስክራይበር በላይ መኖር አለበት። እንዲሁም ደግሞ ቻናሌን ከፈጠርኩት ከ30 ቀን በላይ መሆን አለበት። እንዲሁም ደግሞ ቻናል አይከን መኖር አለበት። ማለትም እዚህ ጋር የኔ ፎቶ ታዩታላችሁ፣ ይሄ መኖር ይኖርበታል። እንዲሁም ደግሞ ክሊፕ ቻናል አርትም መኖር አለበት። እዚህ ጋር ከላይ እንደምታዩት ይሄ ቻናል አርት ሊኖር ይገባል ማለት ነው። ሌላ ደግሞ ምንድን ነው፣ አንዴ እንትን ካላችሁ ከስተም ዩአርኤል እንትን ከሰጣችሁ በኋላ በአመት ውስጥ 3 ጊዜ ብቻ ነው መቀየር የምችሉ፣ ከዛ በላይ መቀየር አችሉም ማለት ነው። ያላችሁን በደንብ ተጠቀሙባት። እና ደግሞ ሌላ ማወቅ ያለባችሁ ነገር እዚህ ጋር ከስተም ዩአርኤሉን አንድ ሪሙቭ ካረጋችሁት ማለት ነው፣ ሪሙቭ ካረጋችሁት አሁን በአመት 3 ጊዜ ይቻላል እንዳልኳችሁ። ሪሙቭ ካረጋችሁት በኋላ ሌላ ሰው የእናንተን ሊጠቀም ይችላል ማለት ነው። ቁጭ ላይ ጠብቃችሁም ሌላ ሰው የእናንተን መጠቀም ይችላል። ነገር ግን ክሌም ካረጋችሁት ግን የእናንተን የሚሆን ከዛ ውጭ የሆነ ነው ሰውየው ወይም ሴትየቱ መጠቀም የሚችሉ ማለት ነው። እና ከተቀየረ በኋላ ደግሞ ምን እንደሚመስል ላሳያችሁ። ይሄ ደግሞ ከተቀየረ በኋላ ነው። እዚህ ጋር እንደምታዩት ዩቲዩብ ዶት ኮም ብሎ ሲ ዳግማዊ አባተ ይላል። አሁን ይህንን ዲስክሪፕሽናቸው ላይ ለምሳሌ ቴሌግራም አካውንት ሊኖራቸው ይችላል። እንዲሁም ደግሞ ገደብ ስላለ ነው ዲስክሪፕሽን ላይ የምታስቀምጡት። እንዲሁም ደግሞ ትዊተር ሊኖራቸው ይችላል፣ ወይም ደግሞ ኢንስታግራም ሊኖራቸው ይችላል። እና ብዙ ቻናል በሚኖራቸው ጊዜ ሊንኩን ማስቀመጥ የሁሎችንም በጣም ከባድ ነው የሚሆን ከስተም ዩአርኤል ካልተጠቀማቸው ረጅም ስለሚሆን ማለት ነው። ሌላ ነገር ደግሞ ምንድን ነው፣ ሰው በቀላሉ እናንተን ለማግኘትም ይረዳል። ምክንያቱም አሁን እዚህ ጋር እንደምታዩት ሲ የምትል ብቻ ነው ያለች፣ ከዛ በኋላ ዳግማዊ አባተ ነው የሚል። ስለዚህ ሰው የግድ ስሙን በስም ብቻ ሳይሆን በሊንክ ለራሱ በቀጥታ ወደ ቻናሌ ዩቲዩብ ላይ ሳይገባ በቀጥታ እንደዚህ አድርጎ ጽፎ በጭንቅላቱ ማስታወስ ስለሚችል ወደዚህ መምጣት ይችላል ማለት ነው። እና ከስተም ዩአርኤል በጣም ደስ ይላል። እንዴት እንደምትቀይሩት ደግሞ አሁን አሳያችኋለሁ። እንዴት እንደምትቀይሩት ብቻ ሳይሆን ከቀየራችሁም በኋላ ደግሞ ካልተመቻችሁ ያው በአመት 3 ጊዜ እድል አላችሁ እንደገና ከስተም ዩአርኤሉን የመቀየር፣ እንዴት እንደምታጠፉ ሪሞቭ እንደምታደርጉት፣ እንዲሁም ደግሞ እንዴት ካልነበራችሁ መጀመሪያ እንዴት ከስተም ዩአርኤል እንዲኖራችሁ እንደምታደርጉ ሁለቱንም ማሳያችኋለሁ ማለት ነው። አሁን የማሳያችሁ እንዴት ነው ከስተም ዩአርኤል እንዴት እንደምታደርጉ ነው። ከዚህ በኋላ ደግሞ እንዴት ከስተም ዩአርኤሉ እንደምታጠፉ አሳያችኋለሁ። እዚህ ጋር የአካውንት አይካናችሁ ወዳለበት ትሄዳላችሁ። ዩቲዩብ ከገባችሁ በኋላ ከዛ ወደ ሴቲንግ ወደሚለው ትሄዳላችሁ ማለት ነው። ከሴቲንግ ከሚለው ከሄዳችሁ በኋላ በስተግራ ካሉት ሜኖዎች ውስጥ አድቫንስድ ሴቲንግ ወደሚለው እንሂድ። ከዛ ከታች ከዛ ምንም ይላል ለመስላችሁ ኢሊጀብል ከሆናችሁ ዩአር ኢሊጀብል ፎር ከስተም ዩአርኤል ክሌሚት ሄር የሚላለ። ስለዚህ እሱን በአዲስ ታብ ልክፈተው ክሌም ለማድረግ ማለት ነው። ከዛ እዚህ ጋር ሁለት አይነት መንገድ አለ። ለምሳሌ ሌላ ሰው ቢኖር እንትን ይሄ ሌላ ሰው ቢኖር ማለት ነው። ማለትም ዳግማዊ አባተ የሚባል ሌላ ሰው ቢኖር እና ዩኒክ ማድረግ ከፈለጋችሁ ሌላ ካራክተሮችን የምትጨምሩበት አለ። እንዲሁም ደግሞ ዝም ብሎ ዳግማዊ አባተ የሚለውን ይህንንም መጠቀም ትችላላችሁ። ማለትም የቻናላችሁ ስም ከዛ ሲ ብሎ ከዛ የቻናላችሁ ስም ወይም ደግሞ በተጨማሪ ከዚህ ሲ ብሎ ዳግማዊ አባተ በኔ ኬዝ፣ በእናንተ ደግሞ በቻናላችሁ ስም የኔ ቻናል ስም ዳግማዊ አባተ ስለሚል ነው። ከዛ ሌሎች ካራክተሮችንም መጨመር ትችላላችሁ። እኔ ግን የሚሻለኝ የመጀመሪያው ነው። ስለዚህ በመጀመሪያው አረገዋለሁ ማለት ነው። ሂር የምትሏን ከነቀ በኋላ እዚህ ጋር ዩአር ኢሊጂብል ፎር ከስተም ዩአርኤል ክሌሚት ሂር የምትሏን ከነቀ በኋላ ዳግማዊ አባተ የሚለውን ከዛ ቼንጅ ዩአርኤል እለዋለሁ ማለት ነው።
አሃብሬድ እንደ አግሪ ማለት አለብኝ ተርም እና እንትኖችን አግሪ ማድረግ አለብኝ። ከዛ ቼንጅ ዩአርኤል እለዋለሁ። ከዛ ዋንስ ዩ ኮንፈርም ዚስ ከስተም ዩአርኤል ዩ ካንት ቼንጅ ኢት አጌን ኦር ትራንስፈር ዘ ዩአርኤል ቱ ሰማን ኤልስ ይላል ማለት ነው። ኮንፈርም ቼስ ኮንፈርም እንዳደርግ ጠየቅን ሁለት ጊዜ ማለት ነው። ከዛ ከተወሰነ ጊዜ ከሁለት ቀን ከምናምን በኋላ ከስተም ያወረላችሁ ተቀይሮ ታገኙታላችሁ ማለት ነው። አሁን የማሳያችሁ ምንድን ነው ሪሙቭ አሁን ከዚህ በፊት አይተን ነበር እንዴት ከስተም ያወረል እንዴት እንደምንጨምር። አሁን ደግሞ ማሳያችሁ እንዴት ነው ሪሙቭ እንዴት እንደምታደርጉ ነው ማሳያችሁ። እንደዛ ለማድረግ ምን ትላላችሁ መሰላችሁ ጎግል አባውት ሚ ትላላችሁ ማለት ነው። ከዛ ሰርች እናርክ ከዛ እዚህ ጋር እንደምታዩት መጀመሪያ ላይ የሚመጣላችሁ አለ ማለትም አባውት ሚ ጎግል አካውንት የሚላለ እሱን በአዲስ ታብ እንክፈተው። ከዛ አባውት ሚ ይመጣላችኋል ማለት ነው። ነገር ግን እንደዚህ ከማድረጋችሁ በፊት ምኑን ማረጋገጥ አለባችሁ? የዩቲዩብ አካውንታችሁ የፈጠራችሁበት ማለት ነው፣ በዛ መሆን አለበት ኢሜሉ ማለት ነው። ሲንክ የተደረገው ይሄ የገባ ሳይንን ያደረጋችሁበት ኢሜል አካውንት እናንተ ከስተም ያደሉን ሪሙቭ ማድረግ የምትፈልጉት መሆኑን ማረጋገጥ አለባችሁ። ከዛ አባውት ሚ ወደ ታች ትሄዳላችሁ። ከዛ እዚህ ጋር ምን የሚላለ መሰላችሁ ዩቲዩብ ከስተም ያደል የሚላለ እዚህ ጋር ማለት ነው። ከታች ዩቲዩብ ዶት ኮም ሲ ዳግማዊ አባተ የሚል ማለት ነው። ከዛ እዚህ ጋር ምን ይለኛል ኤኒዋን ካን ሲ ዚስ ኢንፎ ዌን ዘይ ኮሚኒኬት ዊዝ ዩ ኤንድ ቪው ኮንተንት ዮር ክሬት ኢን ጎግል ሰርቪስ ይላል። ይሄ ከስተም ያደል ይታያል ነው እያለኝ ያለ። እዚህ ጋር ደግሞ ከታች ሪሙቭ አለ የሚል አለ። እሺ ሪሙቭ ልበለው። ስለዚህ ሪሙቭ ይሆናል ማለት ነው። ከዛ እዚህ ጋር ሪሙቭ ብለዋለሁ ማለት ነው። ስለዚህ አሁን ሪሙቭ ያደርግልኛል ማለት ነው። አሁን እዚህ ጋር ከታች ብንሄድ እዚህ ጋር አባውት ሚ ላይ ምንም አይነት ሊንክ የለም ማለት ነው። ቅድም ነበረ። ከዚህ በኋላ ወደ ቻናሌ ቢሄድ ወደ ዩቲዩብ ቻናሌ ሂጄ ባየው ከስተም ዩአርኤሉ ጠፍቶ አገኘዋለሁ ማለት ነው። እዚህ ጋ ዩር ቻናል ልበልና ወደ ሆምፔጅ ሊሄድ ማለት ነው። እዚህ ጋ እንደምታዩት ከስተም ዩአርኤሌ ጠፋ ማለት ነው። አሁን ጠፍቷል ማለት ነው፣ የለም። ይህን ይመስላል። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወደዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደርጋችሁን በኋላ የደውሉ ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሚኒቲ ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ድረስ ሰላም ነው።